ይህ ስለ ትውልድ ነው። ይህ ስለ ነገ ነው። ይህ ስለ ልጆቻችን ነው። ይህ ስለ ኢትዮጵያ ነው። ስለ ኢትዮጵያ። ስለ ኢትዮጵያ። ስለ ኢትዮጵያ። ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው። ይወስዳል መንገድ፣ ያመጣል መንገድ። ወንዝም ይወስዳል፣ ወንዝም ያመጣል። ወንዝም መንገድ ነው። ወንዝ መገለጫ ነው። ወንዝ ሀብት ነው። ወንዝ የራሱን ውሃ አይጠጣም። ዛፍ የራሱን ፍሬ አይበላም። ይህ ስለ ትውልድ ነው። ይህ ስለ ሸገር ነው። ወንዝ እንደ ህይወት ነው። ከምንጩ ይነሳል፣ ተመልሶ ወደ ምንጩ ይገባል። የውሃን ጠብታ ውቅያኖስ አያውቅም። የወንዝን ጋጋታ ውቅያኖስ አያውቅም። እኛ ወንዝ ነን። እኛ ወንዝ ነን። እኛ ሀጅ ነን። እኛ ሀጅ ነን። ወንዝ ቀሪ ነው። ሀገር ቀሪ ናት። ወንዝ ቋንቋ ነው። ወንዝ ይገጠማል። ወንዝ ይደረሳል። ወንዝ ይዘፈናል። ኑ ኑ ኑ ኑ ኑ ሸገርን እናስ ኑ ሀገራችንን እናስ የልጆቻችንን ወደፊት እንጥረግ። የልጆቻችንን ነገ እንጥረግ። የልጆቻችንን ህይወት ወደፊት እንገንባ። ኑ ሸገርን እናስ ሸገር ትጣራለች። ኢትዮጵያ ትጣራለች። ስለ ኢትዮጵያ ሸገር ትጣራለች። ሀገር ቀሪ ናት። እኛ ወንዝ ነን። ይህ ስለ ኢትዮጵያ ነው። ሀገር ቀሪ ነው። ይህ ስለ ትውልድ ነው። ስለ ኢትዮጵያ ነው። ስለ ኢትዮጵያ ነው። ሀገር ቀሪ ናት። ይህ ስለ ትውልድ ነው። ወንዝ የራሱን ውሃ አይጠጣም። እኛ ወንዝ ነን። ሁሉም ያልፋል። ሀገር ቀሪ ናት።